አሰላሙ አለይኩም ረማቱላ ወበረካቱሁ የተወደዳችሁና የተከበራችሁ የወለት ቤተሰቦች እንደምናላችሁ ሁሉ ሰላም ሁሉ መልካም ከጋ አልምዱላ ሁሉ ሰላም ሁሉ መልካም ነው እንግዲህ ዛሬ መጣወት ሀሳብ ትንሽ ሊያወዛግብ ይችላል ነገር ግን በጣም ወሳኝና ካሁን በፊትም ከአመት በፊት ሰራበታለው ብዬ ዛሬ ነገ ቀጠሮ ሲይዝለት የነበረ ጉዳይ ነው ብዙ እህቶች በዚህ ጉዳይ ላይ እያለቀሱ ነው ከተለያየ ዜጋ ወልደው እንግዲህ ልጆቻቸውንም ለማየት እንኳን አልበቁምና በዚህ ጉዳይ ላይ ብዙ እህቶች የሚያለቅሷሉ ምናልባት እንግዲህ እናንተም ልታውቁ ትችላላችሁ ይህ ጉዳይ አሳሳቢ ነው ብዬ ስላሰብኩኝ ነው እንግዲህ የውጭ ሀገር ዜጋ የምታገቡ እህቶች ብዙ ያው እንደሚታወቀው በተለይ በአረቡ አለም ሴቶች ናቸው የውጭ ዜጋ የሚያገቡት እንጂ ወንዶች አይደለም እኛ ወንዶች እኮ ከሀገራችን ዜጋ ውጭ ለማንኛውም ወደ ጉዳይ ስገባ በአረቡ አለም የተለያየ ዜጋን የማግባቱ ቻንስ በፊት ያለ ቢሆንም አሁን ደግሞ እየተስፋፋ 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 እየመጣ ነው እኔ ይህንን ጉዳይ ማነሳው እንዳያገቡ ሳይሆን ሲያገቡ ምን ምንድን ነው ማድረግ ያለባቸው ቅድመ ጥንቃቄዎችንም ማድረግ አለባቸው ዋናው ነገር ማግባቱ ብቻ ሳይሆን እህቶቻችን አግብተው ጥሩ ትዳር ይዘው እንዲመቻቸውና ተጠቃሚ የሚሆኑበትን መንገድ ማመቻቸት ነው እንዳይጎዱ እንዳይሰቃዩ እንዳይንገላቱብን ነው ዋናው አላማችን ለእህቶቻችን በማሰብ መሆኑ እንድትረዱኝ እፈልጋለሁ ያው እንግዲህ ሀሳቢን የምትደግፉ ደግሞ በላይክ ግለጹልኝ ለቻናላችን ደግሞ አዲስ የሆናችሁ ሰብስክራይብ ማድረጉን እንዳትረሱ የደውል ምልክቷንም በዛው ይጨኑ ማለት ነው እንግዲህ በመጀመሪያ ደረጃ የማነሳው ያው ይሄንን የመረጥኩበትም እንደገናም ደግሞ በአረብ ሀገር ያልኩበት ምክንያት በአውሮፓና በአሜሪካ የሚገኙ እህቶቻችን የተለያዩ ዜጋን አግብተው ይኖራሉ ጥሩ ትዳር መስርተው ልጆችም አፍርተው እየኖሩ ይገኛሉ ወደ አረቡ አለም ስንመጣ እህቶቻችን አብዛኞቻቸው ወረቀት የላቸው ወረቀት ስለሌላቸው የሚያገቡት ትዳር በፍርድ ቤት አይጸድቅም እንደገና የፈለገ ነገር ቢደርስባቸው ጫና በዛ ጉዳይ ላይ ፍርድ ቤት ሄደው መክሰስን ምንም ስለማይችሉ በዚ ጉዳይ ላይ ያው ለዛ ነው ይህንን እንደ አንድ ሀሳብ ያነሳሁት ማለት ነው በኢሮፕ የሚኖሩ ከወንድ ልጅ ይልቅ ለሴት ልጅ መብቱ የተጠበቀ ስለሆነ እንደገናም ደግሞ እዛ የሚኖሩ አብዛኞቻቸው ህግን ተከትለው በህጋዊ መንገድ ስለሆነ ፍርድ ቤት ድረስ ቆሞት ተከራክረው ህጋቸውን መብታቸውን ያስከብራሉ ማለት ነው ነገር ግን ወደኛዎቹ ስናመጣ ምስኪን እህቶቻችን ያው ከብዙ በደልም ብዙ ነገርም ከደረሰባቸው በኋላ እውነት ለመናገር አብዛኞቹ ከኛ ከሀበሻ ወንዶች ተስፋ በመቁረጥ የተለያዩ ዜጋዎችን ሲያገቡ ይታያል ማለት ነው እንግዲህ በግንባር ቀደም የሚታወቀው እንግዲህ ከጎረቤታችን ሱዳን ነው ሱዳኖች ጋር በጣም ድሮም የነበረ ነው ሀገር ቤትም አሁንም እዛም ያለ ነገር ነው ከሱዳን ዜጎች ጋር ያው ትዳር ይመሰረታል በተለይ በአረቡ አለም በተለይ ሳውድ አረቢያ ላይ በብዛት የሚታወቀው ሱዳን እንዲሁም ህንድ ፓኪስታን ባንጋሊ መቼም ያው ብዙም ዜጎችን ስጠራ እንደማይክፋቸው ተስፋ አደርጋለሁ እና የሳውዲ ዜጎችን ከባዱና ዋነኛው ጉዳይ የሳውዲ ዜጎችን ወይም መዋጤን ወይም የዛ ሀገር ዜግነት ያላቸውን ሰዎች የምታገቡ እርግጥ ነው ለገንዘብ ወይም ለቪዛ ለአንዳንድ ነገር ፈልጋችሁ ልታገቡ ትችላላችሁ ነገር ግን መጀመሪያውኑ ሲያገባ አንቺን የሚፈልግሽ ለአንድ እንደ መዝናኛ አካል አድርጎ ስለሆነ የሚያይሽ አንቺም ይህንን ጉዳይ ለገንዘብ ብለሽ ከገባሽ አውቀሽ ጥቅምሽን ማስከበር ይኖርብሻል ብዙዎች አግብተው ኢቃማ ያላትን ለራሱ አግብተው ኢቃማውን ወደሱ ነቅል ማድረግ አይፈልጉም ለምን ቤተሰብ ወንድም እህት አባት ሌሎች የተለያዩ አካሎች እንዲያውቁ አይፈልግም ለብቻው ቤት ተከራይቶ ያስቀምጣታል እዛ የምፈልገውን ነገር ያደርግላታል የፈለገ ጊዜ ትቷት ይሄዳል ይቺ ልጅ ሜዳ ላይ ነው የምወርቀው እንግዲህ ከሀበሻም ተነጥላ ብቻዋን እየኖረች ብዙ ነገር ነው የሚደርስባት እኔም አቃቸው ብዙ አሉ የሚደውሉልኝ እንደዚህ አይነት ጉዳይ ውስጥ ሆነው የሚይዙት የሚጨብጡት ያጡ ብዙ አሉ ሁለተኛ ቤተሰባቸውን እናት አባታቸውን እንኳን ቢያሳውቁና ካሳውቁ በኋላ በመሀላቸው የሆነ ችግር ሲፈጠር ልጃቸውን ይዘው ነው የሚሄዱት በዚህ ጉዳይ ላይ ያናገሩኝ ሁለት እህቶች አሉ እንግዲህ ልጆቻቸው ዓመት እንዲሁም አምስት ዓመት እንደዚህ አይነት ልጅ አሳድገው ይህን ሁሉ አመት ለፍተው ካሳደጉ በኋላ በመሀላቸው መግባባት ሲቀር ልጃዋን ወስዶባት ጠፍቷል እያለቀሰች ነው እያነባች ነው ምናልባት ይህንን ጉዳይ ኢምባሲም ሌሎች ቦታም ላይ ያላችሁ በደንብ ታቁታላችሁ በዚህ ጉዳይ ላይ ሁለት ሶስት እህቶች እዙ ሳውዲ አረቢያ ጅዳ ላይ እያለቀሱ ይገኛሉ እያለቀሱ ይገኛሉ ልጃቸው ነው እንግዲህ ልጃቸውን ከአረብ ነው የወለዱት እና ማገኘትም አልቻሉም ልጃቸውንም ማየት አልቻሉም እነዚህ እህቶች ወረቀት የላቸውም የዛ ሀገር መኖሪያ ወረቀት የላቸውም እና ይህንን ነገር በደንብ ልታስቡበት ይገባል ምናልባት እንግዲህ ለገንዘብም ለተለያየ ነገር ብላችሁ የምትገቡ ከሆነ የምትፈልጉትን ነገር ማሟላት አለባችሁ ቢቻል ብቻል የምትፈልጉትን እስክትይዙ ወይም ምን እስክትሉ ባትወልዱላቸው ጥሩ ነው ከወለዳችሁ ደግሞ እናንተ ልጃችሁን በኢምባሲም በኩል በተለያየ መንገድ ልጃቸው መሆኑን ማስመዝገብና ማሳወቅ ግዴታ ይኖርባችኋል ምክንያቱም ነገ ምን እንደሚፈጠር አይታወቅም ነገ ምን እንደሚፈጠር አይታወቅም እንግዲህ ይህንን ጉዳይ ኔ በቅርብ የማገኛቸውና በቅርብ የምደዋወላቸው ሰዎች የደረሰ መረጃ ቢሆንም የእንደዚህ አይነት ጉዳይ በየቦታው በጣም በጣም ብዙ ቦታ አለ በጣም ብዙ ቦታ ላይ እንደሚታወቀው እንደዚሁ የተለያዩ ህንድ ባንጋሊ ፓኪስታን ሌሎች ዜጎችን የሚያገቡ አሉ እነዚህ ዜጎችም እንደዙ አይነት ክስተት እየተከሰተ ነው የእነሱ ደግሞ የሚያሳዝነው ነገር ልጅ ወስደው አይደለም የሚጠፉት ራሳቸው ናቸው የሚጠፉት ራሳቸው ወደ ሀገር ለእረፍት ወይም ለተለያየ ነገር ብለው ይሄዱና በዛው ይቀራሉ ይቺ ህት ልጆቿን ይዛ እዝ ትቀራለች ወይን ካሁን አላወረድላት ወይ ደግሞ ቁርጧን አውቃ ሀገሩ አልገባች ስለዚህ እንደዚህ አይነት ክስተቶች እየተከሰቱ ስለሆነ እባካችሁ ቅድመ ጥንቃቄ አድርጉ ቅድመ ጥንቃቄ ልታደርጉ ይገባል በደንብ ልታስቡበት ይገባል የሚመጣውን ጣጣ እንችላለን ወይ ብለን ልናስብና ቆም ብሎ ማሰብ አስፈላጊ ነው ብዬ አስባለሁ ያው ብዙ ጊዜም የሚታወቀው በዙ በአረቡ ዓለም ስለሆነ እንደዚህ አይነት ነገር ሲደጋገም ሁኔታውን እና ከመደባበቅ በግልጽ እንደዚህ ተወያይተንበት እህቶቻችንም ከምን አንጻር ነው ወደዚህ ህይወት የሚገቡት ብዬ ለማሰብ እንደሞከርኩት ያው ብዙ ጊዜ በሀበሻ ወንድ የሚደርስባቸው በደል እንደዚሁም ደግሞ በተለይ እንግዲህ በዝበ ወይም ሳውዲ አረቢያ ላይ ሴቶች ሰርተው ለወንድ ገቢ የሚያደርጉበት ነገር ሲያስጠላቸው ምን ሲላቸው ወደ ሌላ ሀገር ዜጎች ትዳር የመስራቱ ጉዳይ ይሄዳሉ እንግዲህ ይህን ጉዳይ ቆም ብለን ብናስብ እንደገናም ደግሞ ሁሉንም በመጥፎ መልክ ባይታይና መጥፎ ነገር ላይ ራስን ባንጥል ጥሩ ነው ምክንያቱም መታገስ እንደምንም ታግሰን የፈለገ ነገር ይሁን የፈለገ ነገር ቢጎዳን የአገራችን ልጅ የአገር ዜጋ ይሻላል ምክንያቱም ይሄ ልጅ እንኳን አድጎ ከተለያየ ከህንድ ከባንጋሊ ከፓኪስታን የተወለደ ልጅ አድጎ አባቴን ይላል ነገ አባቴ የት ነው ይላል ይጠይቃል ያው ይነገረዋል። ከልጅነቱ ጀምሮ ያንተ አባት ወይ ፓኪስታኒ ወይ ህንድ ነው ሊባል ይችላል ወይ ባንጋሊ ነው ሊባል ይችላል ነገ ሲያድግ ይጠይቃል ስልክ የለ መረጃ የለ ምን የለ ስለዚህ እንደዚህ አይነት ከባድ ጥያቄዎች በኋላ ከልጆች መነሳታቸው ስለማይቀር በደንብ ሊታሰብበትና ጥንቃቄ ሊደረግ ይገባል እንደዚሁም ደግሞ መዋጢን ወይም የአረብ ዜግነት ያላቸውን የምታገቡ ያው ጥቅማችሁን ማስከበር ከቻላችሁ አስከብሩ ህጋዊ ከሆናችሁ ደግሞ በፍርድ ቤት ሄዳችሁ የጋብቻ ሰነድ ልትፈራረሙ ይገባል እንጂ እንደ ማንኛውም ሴት አንቺ ክብር ያለሽ እንቁ የሆን ሽ ሴት እንዴት ነው እሱ ዝም ብሎ የፈለገበት ቦታ አስቀምጦ ሲፈልግ እየተጠቀምብሽ ሲፈልግ ሊተውሽ የሚገባው ይህንን ልትፈቅጅለት አይገባል ህጋዊ የሆነ ጋብቻ ወረቀት በፍርድ ቤት ልትፈራረሙ ይገባል ከተፈራረምሽ በኋላ የሚመጣው ነገር መጥፎም ነገር ቢመጣ ህግ እዛ ሀገር ላይ ይከበራል በትክክለኛው መንገድ ከሄድን መረጃ ካለሽ ማንም ያከብርሻል ሁሌም ትከበር ያለሽ ነገር ግን ያለ መረጃ ያንን ሰውዬ ከሳለው ምንላለው ምንላለው የሚለው ነገር ፈጽሞ የማይሆን ነው ብዙ እህቶች ያስባለሁ አይ እኔ አረብ ማግባት ፈልጋለሁ ብዙ እዚ ሀገር የተወለዱ እናቶች አባቶች ልጆቻቸውን ለአረብ እንዲሁም ዜግነት ላላቸው ጥቋቁሮች ይድራሉ ይሄ የምናውቀው ሀቅና ሀቅ ነው ነገር ግን ምን ላይ ናቸው የሚለውን ማመዛዘን ይኖርብናል ብዙን ጊዜ ያው በተለይ ዛ የተወለዱ ልጆች እንደ ድል ሆኖ ወረቀትም ስላላቸው ህጉንም ስለሚያውቁ በህጉ መሰረት በሰላም ህይወታቸውን እየመሩ ነው ነገር ግን የህሊና እርካታ ያገኛሉ ወይ የህሊና እርካታ ያገኛሉ ወይ የሚለው ነገር በጣም አሳሳቢ ነው ያው ቪዲዮውን ላረዝምባችሁ አልፈልግም ዋናው ማንሳት የፈለግኩባችሁ ጉዳይ ጥንቃቄ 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 እንዲደረግ ነው እህቶቻችን እስከ መቼ ነው የሚያለክሱት ባንዱ ስንል ባንዱ አይ በስራ ቦታ እንዲሆን ሲባል ራሷ ደግሞ ፈቅድ አግብታ ደግሞ እንደዙ የምታለቅሳለች እና ብቻ የትኛውን ይዘን ለየትኛው እንደምንጮህ እኛም ግራ እየገባን ነው ብትችሉ እባካችሁ እባካችሁ በጥንቃቄ ሁሉን ነገር ማድረጉ የተሻለ ነው ገና ለገና ሀበሻ ወንድ አድርጎኛል ብለሽ የሌላ ዜጋ ስታገቢ እዛ ደግሞ የሚደርስብሽ ነገር ከዚህ የከፋ ነው ብዬ ነው ማስበው እንዳስቀመጥኩት ልጁን ጥሎብሽ ይሄዳል እንደገና ደግሞ በሌላ ተቃራኒ ልጅሽን ይወስድብሻል አንቺ ሜዳ ላይ ያስቀርሻል ወይ ያሳፍርሻል ያሲዝሻል ማለት ነው እና እንደዚህ አይነት ነገሮች ሲፈጠሩ በጣም ያሳዝናል ለማንኛውም ሁላችሁም በተለይ ማግባት ያሰባችሁ ይህንን ወቁ እንዲሁም በተለያየ ሶሻል ሚዲያ የሚደርሰኝ መረጃ አለ እሱ ነው በፍቅር አብረው የሚቆዩ ከሌላ ወንዶች ጋር ላይፍ የሚቀጩ ሞልተዋል አይ ለምን እንዲህ ማለት አልችልም የሰውን ፍላጎት መግታት አይቻልም ቢቻል ግን ከማንጋ ቢሆን ይመረጣል የሚለውን ብናስብ ጥሩ ነው ልክ ገደብ ሊኖረው ይገባል የፈለገው ሀገር ዜጋ ጋ የፍቅር ግንኙነትም ሆነ ትዳር መመስረት ትችላላችሁ መብታችሁ ነው መብት አይደለም ማለት ሳይሆን ነገር ግን እናንተ አደጋ ላይ የማትወርቁበትን መንገድ መከተል የለባችሁም በመጀመሪያም ደረጃ እንደ ስናነሳው በባህላችንም አንድ አደለንም ምክንያቱም በተለይ አንዳንድ ባህሉን የሳተ መንገድ ከእናንተ ጋር ግንኙነትም ሊያደርጉ ስለሚችሉ ለእናንተም ጉዳት ነው ብዙ ህቶች ታመዋል ብዙ እህቶች በዚህ ጉዳይ ላይ የተለያየ በሽታ ደርሶባቸው ራሳቸውን መቆጣጠር እስካያቅታቸው ደርሰው የሚኖሩ ስላሉ እባካችሁ እባካችሁ ተጠንቀቁ ግልጹን ተነጋግረን እውነትን መናገር መቼም አያሳፍርምና የተለያየ በሽታዎች የተለያየ ጉዳቶች እየደረሰባቸው ስለሆነ የሁሉን ማብይቶታ መቸም በየቀኑ አቅርብ አልችልም ነገር ግን እንዳጠቃላይ ግን ሁሉም ሰው ሁሉም ኢትዮጵያዊ እንዲጠነቀቅ በሚል ነው ይህንን መረጃ ካፈልኳችሁ ከወደዳችሁት ላይክ ሼር ሰብስክራይብ በማድረግ የቻናችን ቤተሰብ የሆኑ አሰላሙ አለይኩም ወረመቱላ ወበረካቱ